ናችሁ ዲቻናል ሰዎች ነው። እኔ ዛሬ ደግሞ የ18ኛውን ጥያቄ እንሰራለን። አዲስ ከሆናችሁ ለዚህ ዩቲዩብ ቻናል ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ሰፖርት እንድታደርጉ ሲጠይቃችኋለሁኝ። ዛሬ የምንሰራው የ18ኛውን ጥያቄ ነው። ኔክስት ደግሞ የ19ኛውን እንሰራለን። ከአሁን በፊት ከ1 እስከ 17 ያሉትን ጥያቄዎች እንዴት እንደሚሰሩ ኮንሴፕቹዋል ጥያቄዎችንም እንደዚሁ ጭምር ያሳይቻችኋለሁ። እነኛ ጥያቄ ካላያችሁ ገብታችሁ እንድታዩ ሪኮመንድ አደርጋችኋለሁ። ምክንያቱም ለፈተናችሁ እንዲሁም ለተለያየ ነገር እና እንዲሁም ኮርሱንም ለመርዳት አንደርስታንድ ለማድረግ በጣም ስለሚጠቅሟችሁ ማለት ነው። ዛሬ እዚህ ጋር የምትመለከቱን ጥያቄ እንሰራለን እና እንዲሁም ደግሞ ይሄ ጥያቄ ለማንኛውም ግሬድ ሌቭል ይሄን ኮርስ ላይ ማወቅ ጥያቄዎች ስለሚጠቅሟቸው ከቻላችሁ ሼር አድርጓቸው። ሃይ ስኩል ምናምን ኢንትራንስ ጥያቄ ፈተና የሚፈተኑ ጓደኞች ምናምን ካሏችሁ ይጠቅማችኋል። ያው ሼር አድርጓቸው። አንደኛው ይሄ ጀነራል ፊዚክስ አላማው ቤዚክ ፊዚክስ መረዳት ስለሆነ ቤዚክ ፊዚክስን ደግሞ ማወቅ ለኢንትራንስ ተፈታኝ በጣም ጠቃሚ ነው። እንዲሁም ሌሎች እንትኖችና ያው ሼር ብታደርጓቸው አሪፍ ነው ብዬ አስባለሁ። ወደዚህ ጥያቄ ስንመጣ 4 ፖይንት ቻርጅ ፕሌስድ አት ዘ ኮርነር ኦፍ ስኩዌር ኦፍ with side A እዚህ ጋር አንድ ስኩዌር አለ እንደምትመለከቱት ሳይድ A ሌንግዙ ፎር ዳይሬክሽን A ነው። እዚህ ጋር እንደምትመለከቱት ወደዚህ A ጋር A ነው፣ ይሄም A ነው፣ ፎር ዳይሜንሽናል እና እዚህ እያንዳንዱ ኮርነር ላይ ምን አለ ቻርጅ አሉት። እዚህ ጋር ፖዚቲቭ ቻርጅ አለ፣ እዚህ ጋር ፖዚቲቭ፣ እዚህ ጋር ኔጌቲቭ ቻርጅ፣ እዚህ ጋር አራቱን ኮርነር the charge all have the same magnitude እዚህ ጋር የምትመለከቱት የኮርነሩ ላይ ያሉት ሁሉም ቻርጆች ምንድናቸው? the same magnitude አላቸው። two of the charge are positive and other are two negative እዚህ ጋር እንደምትመለከቱት ሁለቱ ከላይ ያሉት በቀይ እዚህ ጋር የምትላቸው ፖዚቲቭ ቻርጅ ናቸው፣ እዚህ ጋር እንደምታዩት ኔጌቲቭ ቻርጅ ናቸው ይለናል። I shown in the diagram what is the direction of the net electric field at the center of the square እዚህ center of square ላይ what is the direction of net electric field electric field አለን እዚህ ጋር ኤሌክትሪክ ፊልድ ማለት ምን ማለት ነው? ኤሌክትሪክ ፊልድ is a region where electric force experience ያደርግበትና እዚህ ሴንተሯ ኦላ እዚህ ሴንተራችን ላይ የዛ የኤሌክትሪክ ፊልዳችን አሁን በኪው1 በኪው2 በኪው3 ማለት የተለያየ ኤሌክትሪክ ፊልዶች አሉ። ግን የነኛ ኔታቸው አለ። የነኛ ኔት ኤሌክትሪክ ፊልዳቸው ዳይሬክሽኑ ወዴት ነው የሚላል and the center of the square due to the four charge በኪው1 በኪው2 በኪው3 እና what is the magnitude in terms of q and m in terms of q and m ዳይሬክሽኑን ከገለጽን በኋላ ማግኒቲዩዱንም እንገልጻለን ማለት ነው። ይሄንን ጥያቄ ለመስራት የሚያስፈልጉ ነገሮች አሉ። አንደኛ ከዚህ ከኮርነሩ እስከ ሴንተሩ ያለውን አንግል ወይም ደግሞ ራዲየስ ማወቅ ሊሆን ይችላል። እንደምታውቁት the distance from the corner to the center of the square is ካልኩሌት ማድረግ እንችላለን በፓይታጎረስ ቴረም። ፓይታጎረስ ቴረም እንግዲህ የተለያዩ ጥያቄዎችን ለመስራት የምትጠቀሙበት ነው። ከአሁን በፊት እዚህ ጋር አሁን ፍሪ ቦዲ ዲያግራሙን ስናይ እዚህ ጋር እንደምታዩት ይሄው እዚህ ጋር ፍሪ ቦዲ ዲያግራሙ ስትመለከቱት እዚህ ጋር ራዲየስ አለን ከዚህ ሴንተር እስከዚህ ድረስ የሚሄድ ነው። ልክ ይሄን ፍሪ ቦዲ ዲያግራም ስትችን አር ለማግኘት እዚህ ጋር አጠቃላይ ሲኛው ሌንግዝ ኤ ነች እቺ። ስለዚህ እስከዚህ እስከ ግማሹ ድረስ ኤ ኦቨር ቲ ይሆናል። ወደዚህም ኤ ነው ግማሹ ድረስ ኤ ኦቨር ቲ ይሆናል። ስለዚህ እቺን አር ለማግኘት ምን እንደምናደርገው ኤ ኦቨር ቱ ዘ ሆል ስኩዌር ፕላስ ኤ ኦቨር ቱ ዘ ሆል ስኩዌር አይደለም። ከዛ እዚህ ጋር ምን ይሆናል? ይሄኛው ኤ ስኩዌር ኦቨር 4 ፕላስ ኤ ስኩዌር ኦቨር 4 እዚህ ጋር እንደምትመለከቱት ይሄ ሁለቱ ሲደምሩ ደግሞ ቱ ኤ ስኩዌር ኦቨር 4 ይሆንና ለሁለት ድረስ ታቃሉት ኤ ስኩዌር ኦቨር 2 ይሆናል ማለት ነው። ስለዚህ አንግሉን ነው ለመስራት ተፈልጉት አንተ ቴታ ኢኳልስ ቱ ኤ ኦቨር 2 ኦቨር እዚህ ጋር አስተካክሉ በራሳችሁ ኤ ኦቨር 2 ማለት ይሄኛው ሳይድ ነው ሲካፈል ለኤ ኦቨር 2 ይሆናል። ኤ ኦቨር 2 ኦቨር ኤ ኦቨር 2 ማለት አንድ ነው። ይሄ አንግላችን ቴታችን 45 ዲግሪ ነው ማለት ነው እዚህ ጋር ነው። ስለዚህ አንግሉን አንቱን ማግኘታችን ለሌላ ለምንሰራቸው ስራዎች ኔክስት ኤሌክትሪክ ፊልዱን ለማግኘት እና ደግሞ ዳይሬክሽኑን ለመግለጽም ስለሚጠቅመን ነው ይሄን እዚህ ጋር የሰራንበት ዋናው ምክንያት። በቀላሉ እንደዛ አድርጋችሁ አር ማግኘት ትችላላችሁ አንግሉን። ከዚህ ወዲያ የተሰጠን ነገር ምንድነው ስንል ወደ ኤሌክትሪክ ፊልድ ካልኩሌት ከማድረጋችን በፊት የፖይንት ቻርጅ እያንዳንዱ ኮርነር ላይ ተቀምጠዋል። ሲቀመጡ ኤ ነው ዲስታንሳቸው ተብለናል። ይሄ ኦልሬዲ ጊቭን ነው። the charge all have the same magnitude ተብለናል። ይሄም ጊቭናችን ነው። two of the charge are positive ናቸው ተብለናል። ከላይ የምናያቸው እዚህ ጋር ያሉት ምን ናቸው? ፖዚቲቭ፣ እዚህ ጋር ያሉት ደግሞ ኔጌቲቭ ናቸው ተብለናል። ስለዚህ ከዚህ በመነሳት ኤሌክትሪክ ፊልድ ኦፍ ዘ ፈርስት ኤንድ ዘ ፎርስ አር ኢኳል ያ ማለት የመጀመሪያውና የአራተኛው ኤሌክትሪክ ፊልድ ምንድናቸው? ተመሳሳይ ነው። ኤንድ ዘ ሰከንድ ኢዝ ኢኳል ይሄ ማለት ነው የሚለው ኤሌክትሪክ ፊልድ ኢን ዘ ኤክስ ዳይሬክሽን ኢዝ ዜሮ ነው ማለት። ስለዚህ ኤሌክትሪክ ፊልድ ኢን ዘ ኤክስ ዳይሬክሽን ኦልሬዲ ይጣፋል። የመጀመሪያውና የአራተኛው ሁለቱ ስንዳማመራቸው ይጻፉና የመጀመሪያውና የአራተኛው ሶስተኛውና ሁለተኛው እኩል ስለሆኑ ስንዳማመራቸው ይሆናሉ ይጣፋሉ። ከዛ በኋላ ስለዚህ ኔት ኤሌክትሪክ ፊልድ ያለን ወደ ዋይ ዳይሬክሽን ነው። ስለዚህ እኛ ካልኩሌት የምናደርገው ይሄንን ወደ ዋይ ዳይሬክሽን ያለውን ኔት ኤሌክትሪክ ፊልዳችንን ነው።